ዛሬ ከሴቶችም ከወንዶችም ጋር ነው ማውራው። የፍቅር ግንኙነታችን የሚያበላሹብንን አራት ነገሮች እናወራለን። ከምንወደው ሰው ጋር የፍቅር ግንኙነት ጀምረን ማስኬድ ስንፈልግ፣ ትዳር ድረስ እንዲደርስልን ስንፈልግ፣ መልካም እንዲሆን ስንፈልግ የፍቅር ግንኙነታችንን የሚያበላሹብን የኛው የራሳችን ወይም የፍቅር አጋሮቻችን ተግባሮች አሉ። እንዴት ናችሁ? ዊንታ ነኝ። ይህ ፍቅር ከዊንታ ጋር ነው። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ለዚህ ቻናል አዲስ ከሆናችሁ ግን አሁኑን ሰብስክራይብ የምትለዋልና ደውሏን ካልተጫናችሁ የሆኑ ቪዲዮዎች ያመልጣችኋል። ሁሉ መልካም ይሆናል። ብዙ ሰዎች የፍቅር ግንኙነት ይጀምራሉ፣ ይዋደዳሉ። ከዛ በኋላ ግን ማስኬድ ያቅታቸዋል። ምክንያቱም መተው ያለባቸውን አያውቁትም፣ ማስቀጠል ያለባቸውን አያውቁትም፣ ግንኙነቱ የሚፈልገውን አዲስ ነገር ማድረግ ካለባቸውም አያውቁትም። ስለዚህ የፍቅር ግንኙነትን የሚያበላሹ ነገሮችን እያደረግን ምናልባት ይህን ሰው አገባዋለሁ አገባታለሁ ብለን እናቅዳለን። ከዛ ግን ትዳር ድረስ ሳይደርስ ሊፈርስ ይችላል። ወይም ደግሞ አንዳንድ ጊዜ ትዳር ድረስ ደርሶ ብዙ ሳይቆይ የሚፈርስ ትዳር አለ። የሚለያዩ ፍቅረኛሞች አሉ። ይሄ የሚመጣው ትኩረት የምናደርገው ፍቅራችን ላይ፣ መዋደዳችን ላይ፣ ጥሩ ጊዜ ማሳለፋችን ላይ ብቻ ሲሆን ነው። ይሄን ግንኙነት ግን የኔ ባህሪ፣ የኔ ልማድ፣ የኔ ድርጊት ሊያበላሸው ይችላል፣ ወይም ደግሞ የፍቅረኛዬ ድርጊት ሊያበላሸው ይችላል። ስለዚህ የፍቅር ግንኙነቱ ስንገባ እነዚህ ነገሮች መደረግ የለባቸውም፣ እነዚህ ነገሮች ደግሞ ማድረግ አለብን ብለን በጋራ የምናወራቸውና የምንወስናቸው ነገሮች ናቸው። የያዝነውን መልካም ነገር መጣል የማንፈልግ ከሆነ ዛሬ ይሄንን ቪዲዮ ቁጭ ብለን እንሰማለን። አንደኛው ግንኙነታችንን የሚያበላሽ ነገር ኃላፊነትን አለመወጣት ወይም ደግሞ ኃላፊነትንና ስሜትን አለመለየት ነው። የፍቅርና የደስታ ጊዜያችን ላይ ትዝ ላይለን ይችላል። ግጭቶች ሲፈጠሩ፣ ቅር ያለን ነገር ሲፈጠር፣ መናገር የምንፈልገው ነገር ሲኖር ወይም ደግሞ ንዴት ሲሰማን ኃላፊነታችንን እንረሳለን። ኃላፊነታችን የዛን ሰው ሰላም መጠበቅ፣ የዛን ሰው አእምሮ መጠበቅ፣ ሞራሉን አለመጉዳት፣ ምክንያቱም የኛ አንዱ አካል ስለሆነ። ግን ልክ ስንናደድ ወይም ደግሞ የሆነ ጥፋት ሲያጠፋ ወይ የሆነ የሚያናድደንን ነገር ስናይ ወዲያው ስሜታችን ይቀድማል። ለምን ተሰርገልሽ? አንቺ እንደዚህ ነሽ፣ አንተ እንደዚህ ነህ፣ ድሮም እንደዚህ ነህ፣ ድሮም እንደዚህ ነሽ ምናምን የምንላቸው ነገሮች አሉ። በጣም ብዙ ጊዜ ንግግር ላይ አንጠነቀቅም። እኔ እኮ በቃ አፌ ላይ ስለመጣልኝ ነው ወይም ደግሞ ተናድጄ ነው፣ ስናደድ የምናገረውን አላቅም፣ ይቅር በሉኝ እንላለን። ቃል ግን ውስጣችን ከገባ በኋላ ለመውጣት ብዙ ጊዜ ይፈጅበታል። ፍቅራችንን እያሻከረ አክብሮታችንን እያጠፋ አብረን የምናሳልፋቸውን ብዙ የደስታ ጊዜዎች የሀዘንና የጭቅጭቅ የሚያደርጉብን በስሜት ተገፍተን የምናወጣቸው ቃላቶች ናቸው። አለመግባባት ሊፈጠር ይችላል፣ ምክንያቱም ከተለያየ አካባቢ ከተለያየ አስተሳሰብ ተገናኝተን አብረን ለመኖር የምናቅድ ሰዎች ስለሆንን አለመጋጨት አይቻልም። የማይጋጩ ሰዎች እንደውም ጭራሽ አይነጋገሩም ብዬ ነው ማስበው። አብራችሁ ጊዜ ስታሳልፉ ወይም አብራችሁም ስትኖሩ የሚያጋጫችሁ ብዙ ነገር ሊፈጠር ይችላል። ግን የተጋጫችሁበትን ጉዳይ ብቻ ክብደት ሰጥታችሁ ያንን ሰው ወይም ያችን ሴት ዝቅ አድርጋችሁ ካያችሁ ብዙ ነገር ይበላሻል። ስሜታችሁ ወይም ንዴታችሁ ቀድሞ እንዲወጣና እንዲናገር ከፈቀዳችሁለት አሁንም ግንኙነቱ ይበላሻል። ምክንያቱም ማንም ሰው ከሚወደው ሰው መጥፎ ቃል መስማት አይፈልግም። መጥፎ ቃል ቢሰማ ደግሞ ከሌላ ሰው እንደሚሰማው ቀላል አይሆንለትም። ብዙ አይነት ልባችንን የሚያጨልሙ ቃላቶች አሉ። እነዛን በሰማን ቁጥር ከምንወደው ሰው በተለይ በጣም ይጎዳናል። ስለዚህ የምንወደውን ሰው የመጠበቅ ኃላፊነት እንዳለብን መርሳት የለብንም። ስንጋጭ፣ አለመግባባት ሲፈጠር ወይም አንደኛው ጥፋት ሲሰራ ፍቅራችንን አስበልጠን ጉዳዩን ደግሞ አብረን እንደምንፈታው አንድ ጉዳይ አድርገን መነጋገር፣ ረጋ ብለን በረድ ብለን መነጋገር አለብን እንጂ ያንን ሰው የሚጎዳ ነገር ከተናገርን በኋላ በደስታ አብረን እንኑር፣ በሰላም አብረን እንኑር ብለን ማቀዱ በራሱ ድካም ነው የሚሆነው። ሁለተኛው ደግሞ ግንኙነቶቻችንን የሚጎዳ ምላሽ አለመስጠት ነው። ምን አይነት ምላሽ ነው ማንሰጠው? መልካም ምላሽ። የምንወደው ሰው ወይም የሚወደን ሰው ከኛ የፍቅር ምላሽ፣ ለሆነ ነገር ላደረግነው ነገር የምስጋና ምላሽ፣ ውጭ ቆይተን ስንመጣ ወይም ስራ ቆይተን ስንመጣ እንዴት ነሽ፣ እንዴት ነህ፣ ቀንህ እንዴት ነበር፣ ውሎ እንዴት ነበር፣ ስራ እንዴት ነበር የሚል ጥያቄ ይፈልጋል። ያንን ጥያቄ አቅርበን ደግሞ
አይ ደስ አይልም ቀኑ ቢለን ዝም ብለን ብንተው ምንም ይሰማው ይመስላችኋል? ለምን ጠየቀችኝ? ዝም ብላ አልጠየቀችም ለመባል ነው የጠየቀችኝ ወይም ልትሰማኝ አትፈልግም? በተለይ ሴቶች በጣም መደመጥ እንፈልጋለን እና አይ ቀኔ ብዙም ደስ አይልም ብለሽ ዝም ካልሽ ምንም አይለኝም እንዴ? አትጠይቀኝም እንዴ? ያስ ብላላል። ስለ ቀኖቻቸው ስትናገሩ ከዛ ሰው ማጽናኛ ወይም ደግሞ በቃ ተይው ችግር የለውም የሚል ቃል ወይም ደግሞ ነይ እስኪ እኔ ጋር ረፍ በይ የሚል ቃል እንፈልጋለን፣ ማጽናኛ እንፈልጋለን። ይህንን ምላሽ ለመስጠት ግን ንቁ መሆን አለብን። የፍቅር አጋራችን ወይም የትዳር አጋራችን ከኛ ምንድን ነው የሚፈልገው? ውጭ ቆይቶ ሲመጣ እንዴት ዋልክልኝ፣ እንዴት ዋልሽልኝ ብለን መቀበል፣ ከዛ ደግሞ ለሚያወራን ወሬ ነገሮቻችንን ትተን ቁጭ ብለን መስማት፣ ምስጋና፣ አድናቆት፣ የሆነ ጥሩ ነገር አድርጎልን እንኳን ሲሄድ ትኩረት የማንሰጠው ከሆነ ምንም እሱ ለሚያደርገው ወይም እሷ ለምታደርገው ነገር ግድ እንደማይሰጠን ነው የሚሰማው። ስለዚህ የሆነ መልካም ነገር ሲያደርግ ትንሽ የሚሆን ትልቅ፣ ዋናው ያ ሰው እኛን ወዶ እኛን አክብሮ ስላደረገው ብቻ ይሄንን ስላደረግክልኝ አመሰግናለሁ፣ ይሄን አደረግሽልኝ ቴንክ ዩ መባባልን ልምድ ማድረግ ወይም ደግሞ እንደ ኃላፊነት ማየት ይገባናል። አንዳንድ ጊዜ የፍቅር አጋራችን ወይም የትዳር አጋራችን የእኛን እርዳታ በቀጥታ ላይጠይቅ ይችላል። ላዋራሽ ፈልጋለሁ፣ ቁጭ ብለሽ ስሚኝ፣ ወይም ደግሞ ዛሬ ደብሮኛል፣ የምልህ ነገር አለኝ፣ እስኪ ጠይቀኝ፣ እስኪ ስማኝ ላይሉን ይችላሉ። ግን ፊታቸውን አይተን ከፍቷቸዋል፣ ደስ ብሏቸዋል፣ የእኛን ጨዋታ ይፈልጋሉ ወይስ አይፈልጉም፣ ይህንን መረዳት አለብን። አንዳንዴ ብቻውን መሆን ይፈልግና ከዛ ቁጭ ብለሽ ስታወሪው ጥሩ ምላሽ ላይ ሰጥሽ ይችላል። እነዚህን አይነት ነገሮች በማድረግ የፍቅር ግንኙነታችንን ረጅም እድሜ እንዲኖረው ማድረግ እንችላለን። ሶስተኛው በፍቅር ግንኙነት ውስጥ ማቆም ያለብንን መገደብ ያለብንን ወይም ማስቀጠል ያለብንን ነገር አለማወቅ፣ ገደብ አለማበጀት ብዙ ጊዜ ግንኙነቶችን የሚያበላሸው ይሄ ነው። ሰዎች ይዋደዳሉ፣ አብረው ለመኖር ያቀዳሉ፣ ግን ደግሞ ያንን ግንኙነት ረጅም እድሜ እንዳይሄድ የሚያደርጉት እነሱ ራሳቸው ናቸው። ለምሳሌ ፍቅረኛሞች ተዋደው አብረው ለመኖር እያቀዱ ወንድ በጣም ቅርብ የሴት ጓደኛ፣ ሴቷም ደግሞ ቅርብ የወንድ ጓደኛ ሊኖራት አይገባም። እንዴ ልትሉ ትችላላችሁ። ግን ተቃራኒ ጾታ ጓደኝነት ብዙ ጊዜ የፍቅር ግንኙነትና ትዳርን እስከ ማፍረስ የሚደርስ ኃይል አለው። ብዙ ጊዜ ከኤክሶቻቸው ወይም ደግሞ ከተቃራኒ ጾታ ጋር ጓደኝነትን አጥብቀው የሚይዙ ሰዎች ለፍቅር ግንኙነታቸው ወይም ለትዳራቸው መፍረስ ትልቁ ምክንያት ነው። ፍቅረኛችሁን የምትፈልጉት ከሆነ ትዳር መመስረትና ቤተሰብ መመስረት የምትፈልጉ ከሆነ መወገድ ያለባቸውን ገደብ ማበጀት ያለባችሁን ነገሮች ማወቅ አለባችሁ። ብዙ ምሳሌዎች መጥቀስ እንችላለን። ግንኙነታችንን የሚጎዱ ነገሮች፣ ፍቅረኛችንን የሚያስከፉ የሚያሳዝኑ፣ እንድናደርግ የማይፈልገውን ደጋግመን ስናደርግ፣ ከህይወታችን ማራቅ የሚገባንን ሰዎች ልናርቅ ይገባል። የምናደርጋቸው ግንኙነቱን የሚጎዱ ነገሮች ካሉ እነሱን ማቆም ይኖርብናል። አራተኛው ግጭቶችን በሰዓቱ አለመፍታት ግንኙነታችን እንዲበላሽ ያደርጋል። የሆነ ነገር ይፈጠርና እንጋጫለን፣ ከዛ ምንም ነገር አንነጋገርም ወይም ችግሩን አንፈታውም ወይም ደግሞ ማስተካከል ያለብንን ነገር አንነጋገርም። በቃ ተይው በቃ ተው ብለን እንተዋለን፣ ወይም ደግሞ ዝም ብለን እናሳልፈዋለን። ዝም ማለት አንዳንድ ሰው ጨዋነት ይመስለዋል፣ ወይም ደግሞ ለዛ ሰው ለመሻሻል እድል መስጠት ይመስለዋል። ግን ግልጽ አድርገን ያልተነጋገርንባቸው ነገሮች ሌላውን ሰው ሊያሻሽሉት አይችሉም፣ ግንኙነታችንን መልካም ሊያደርጉት አይችሉም። በሳይኮሎጂ ጥናት ላይ ያነበብኩት አንድ ሰው ከአምስት እና ከስድስት በላይ መጥፎ ነገሮችን ስለሌላ ሰው ከያዘ ከዛ ሰው ቀስ እያለ መራቅ ይጀምራል። ነገሮችን ተነጋግረን ካልፈታናቸው፣ መፍትሄ ካልሰጠናቸው አእምሯችን ውስጥ በተቀመጡ ቁጥር በተጠራቀሙ ቁጥር ሳናስበው ከዛ ሰው እየራቀን እንሄድና መለያየት ድረስ እንደርሳለን። ጊዜ እየሰጠነው ወይም እንዲሻሻል እየታገስነው ሊመስለን ይችላል፣ ግን ያልተነጋገርንበት ነገር ተመልሶ መደገሙ አይቀርም። እንደውም የባሰ ጥፋት ሊፈጠር ይችላል። እኔ የሚያስቀይመኝን ነገር እና ማየት የማልፈልገውን መስማት የማልፈልገውን ነገር ፍቅረኛዬ ወይም የትዳር አጋሪ ካላወቀ እንዴት አድርጎ ይጠነቀቅልኛል? መናገር አለብኝ። ልክ የሆነ ነገር ሲፈጠር እስኪ እንነጋገር፣ እንደዚህ እንደዚህ አድርገሃል፣ እንደዚህ እንደዚህ አድርገሻል፣ ይሄን ስታደርግ ይሄ ይሰማኛል፣ ይሄን ስትይኝ እኮ ደስ አይለኝም፣ ድጋሚ አትበኝ፣ ድጋሚ ይሄንን አታድርግ መባባል አለብን። ግንኙነቱ እንዲቀጥል የምንፈልግ ከሆነ ተነጋግረን
እየፈታን ነው መሄድ ያለብን። አለበለዚያ ፋይል ባስቀመጥንበት ቁጥር ጉዳዩ እየከበደ ሄድና ወደ ንቀት፣ ወደ ጥላቻ፣ ከዛ ደግሞ ወደ መለያየት እንደርሳለን ማለት ነው። ችግሮችን ወይም ግጭቶችን ዝም ብሎ ማሳለፍ ጨዋነት አይደለም፣ አስተዋይነትም አይደለም። ነገሮችን እየተነጋገሩ ማድረግ ነው አስተዋይነት። መነጋገር፣ ግጭቶችን መፍታት፣ ለመፍታት መነጋገር። አንዳንድ ጊዜ አንተ እንዲያርገህ አንቺ እንዲያደርገሽ የምንለው የዛን ሰው ጥፋት ብቻ ለመናገር ወይም ለማውጣት ሳይሆን ለመፍታት ነው መሆን ያለበት፣ ያንን ሰው ለማሻሻል። እንወደው የለ? ስለዚህ የምንወደውን ሰው ለማሻሻል፣ ራሳችንንም ለማሻሻል እንዴት አድርጎ እንደሚወደንም እንዴት አድርጎ አብሮን እንደሚኖርም በደንብ እየገለጽንለት እንሄዳለን ማለት ነው። ማንወደውን ነገር እያደረገ ዝም ብለን የምናልፍ ከሆነ የሆነ ጊዜ ላይ አይኑን አያሳየኝ የምንለው ሰው ነው የሚሆነው። ስለዚህ ግጭቶቻችሁን ፍቱ፣ ተነጋገሩ፣ ግልጽ አድርጉ ሁሉን ነገር። ምክንያቱም እኛ ዝም ባልን ቁጥር ያ ሰው ለእኛ ምን አይነት ሰው መሆን እንዳለበት ሁሉ አያውቅም። የለመደውን አይነት ሰው ይሆናል፣ የሚችለውን አይነት ሰው ሊሆን ይችላል። ያ ደግሞ እኛን ላያስደስተን ይችላል። እኛን ለማስደሰት ቀላል የሚሆንለት እኛ ግልጽ ስንሆን ነው። ስለዚህ ግጭቶችን መፍታት፣ ራስን መግለጽ፣ መነጋገር ግድ ነው።